ሙታን የሚባል ነገር በእግዚአብሔር ዓለም የለም። ስለዚህ ሰው ሞተ ምናምን ሲል እግዚአብሔር ህይወትን የሚናገር እግዚአብሔር ሲነገር ከፕላን ውጪ አውርቶ ያቀ ባለፈው ፓስተሩ እንደተናገረው ነው ጎሽ በቃውን ያ ጌዲዮን የሚባለው ሰው በቃ እግዚአብሔር ሳይኮየት ጫወታ አይደለም አንተ ብርቱ ጽና ምናምን ይያለው አይደለም ራሱን ያነቃቀው አቋ አይደለም እግዚአብሔር ስለ ጌዲዮን ሲያይ የሚያው ትክክለኛ ነገር ጌዲዮን ይታው ተንበጃበጀ እንጂ ይቅርታ ለማረኝ ብዣ ለብ ተነገረ ተደነጋገረበት እንጂ እግዚአብሔር ጋር ብዥታ የለም ስለዚህ ጌዲዮን አየውን አንተ ጽኑ አያል ምናምን ሲለው ጌዲዮን የሚመላለሰው በስጋ ነው እንዴት አያል ትለኛላል ለምን እንደ ሰው ቢሆን አንተ ፈሪ አይዞ በርታ ይባላል እግዚአብሔር ግን ሰውየው የፈራ ፍርሃትን አይመለከትም ከኦሪጅናል ወይም እግዚአብሔር በልብ ውስጥ ካለው ከማንነቱ ሲነግረው ገና አለ እንደዚህ እንደዚህ ምድያማውን ታጠፋል ትታደጋል ለእንደዚህ ለእንደዚህ ሲለው ማን ነው ሌላ ሰው ነው እኔ ነው አዎ እኔ እንዴት ለኛለ ብሎ ጀመረ ከዛ ጌዲዮን እንድ ሪዛልቱን አላየም እግዚአብሔር ግን የፈለገው ዛሬ በቃ ምንም አልችልም ባለበት ቦታ ላይ አይኑን ከፍቶ ስለመጨረሻው ይነግረዋል። ይሁ እነ ኤርሚያስን ተመለከቱ። ብላቴና ነኝ ምናምን ይላሉ አትበላሉ። እግዚአብሔር ከብላቴና ከእድሜ ከምናምን ጋር አይደለም ከፐርፐዙ ጋር ነው የቆመው። ስለዚህ ህፃን የሚባለውን ሰውዬ ተነስ ይለውና እንደዚህ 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 ፕላኑን ያወራል እግዚአብሔር። ዛሬ ምን ይላችሁ እግዚአብሔር ፕላናችሁን ሲያወራ ሌላ ነገር ያሰብን በስጋ ስላሰብን እኮ ነው ድንቅም ይላል እግዚአብሔር ለዚህ ነው ምንም አይደነቀው በእናንተ ጎበዝ አይዞ ጀግና ልጅ አይደል ማንነታችን ነው ምንም ነገር የመሆን አቅም በውስጣችን ተቀምጧል እኛ ስላላወቅ ነው የስጋ አስተሳሰብ ስለሸፈነው የሆነ ሰዓት ያ ነገር ሲነሳ ያኔ ነው በቃ ጌታ አሰበኝ ጌታ ረዳኝ ምን ነው ለኤርሚያስ ግን ምን አለው መሰላችሁ አሁን አይደለም እኮ ፕላን ያለ በማጸን ገና ሳትሰራ ሁሉን ነገር ጨርሻለሁ ኤርሚያስ የሚባለው ነገር ገና ከማጸን በፊት በእግዚአብሔር ዲዛይን ያለቀ ነገር ነው። የኔና እናንተም ነገር በእግዚአብሔር አልቋል። አሁን ሁላችንም የሚቀለን ነገር እግዚአብሔር አንተ ታውቃለህ እግዚአብሔር ምን ይሳ ነው ሁሉን ያውቃል ቀላል ኖ እግዚአብሔር የሚያቆን ማወቅ አለብን። እግዚአብሔርማ ሁሉን ያውቃል። እሱን ማወቅ ግን ከምንም አያድነንም። እሱም ያውቀውን ማወቅ ግን ከሁሉ ነገር ያድነናል። አብርሃም ልክ እንደዚህ ሲል እግዚአብሔር አብርሃምን በሚያውቀው ዕውቀት አብርሃም ራሱን ማየት ጀመረ። ለሙታን ህይወትን የሚሰጥ አንድ ቀን ሞተ ብሎ የማያውቅ እግዚአብሔር የሌለ ነገርም ብሎ የማያውቅ እግዚአብሔር አለና አብርሃም ከዛ አብርሃም ደግሞ ወደ ራሱ ሲመጣ ቁጥር 18 ላይ ዘር እንዲሆናል እንዴት ይበዛል የብዙ ህዝብ አባት ሆናለ ተብሎ እንደተጻፈው ለርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ህዝብ አባት ሆነ። ሁለት ተስፋ የሚጋጭ የሚመስል ግን የማይጋጭ ነገር ይናገራል። ምንም ተስፋ በሌለበት አለ ግን ተስፋ አለ። ምንድነው ያወራ ያለው የስጋ ተስፋና የእግዚአብሔርን ተስፋ። የስጋ ተስፋ ምንድነው? አብርሃም 100 አመት ነው። ሁለተኛ ደግሞ ሳራ ባለፈው እንደተናገርኩት መካናት። ሌላ ደግሞ እሱ ሳይበቃ ደግሞ ወጣት አይደለች አርጅታለች። ይሄ ሁሉ ፕሮብሌም ተስፋ የሚባል ለመውለድ የለም የስጋ ተስፋ። ምንም ተስፋ በሌለበት ተስፋ ይዞ ሃሌሉያ። ዛሬ ሁላችሁ የስጋ ተስፋ እግዚአብሔር አንድም ፕሮሚስ አልገባልን። አይዞ ብር ሰጣለሁ አይዞ ሚስት ሰጣለሁ ባል ምናምን አላለም እግዚአብሔር። የሰጠን የበረከትን ዘር ነው። አሁን ሌላውን ነገር የመቀየር እግዚአብሔር አብርሃምን ጠራው ባረከው ብዙ ልጆች ሺ ልጆች ምናምን አላለው። አንዱን ነው እኮ ከአብርሃም እኮ የተቆጠረው ይስሐቅ ብቻ ነው አይደል? ግን እግዚአብሔር ይስሐቅን እንደ ሺ ነው የሚያው። መንፈሳዊ ነገር ልክ እንደዚህ ነው። ነገር ግን አለ አብርሃም ራሱን ሲመለከት ቁጥር 19 እርሱ የመቶ ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማጸን ሙት እንደነበረ ያወቀ በእምነቱ አልደከመ። ያውቃል በስጋ ምንም ተስፋ እንደሌለ ያውቃል። በስጋ ምንም የመብዛት የምናምን የሚባለው ተስፋ እንደሌለ ያውቃል።
ነገር ግን እግዚአብሔር ተስፋን የሰጠ የታመነ እንደሆነ ያውቃል። ዛሬ እንድናውቅም የተፈለገው ስለ ውጫዊው ነገር ሳይሆን ፓኬጁን ነው። ምንም እንዳልሆነ ያወቀ የራሱም የሳራም የምናምንም ፕሮብሌሞች ቢደረደሩዋል ምንም እንደማያመጡ ያወቀ ከዛ ይልቁንም በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። አሁን ደግሞ ወደዚህ ልምጣ። እግዚአብሔር ከነገረው በኋላ የመጨረሻ ደረጃ ላይ ከደረሰ በኋላ ሁላችሁ አብርሃም 25 ዓመት እነዚህ ታይሞች ሁሉ የቁጥር ጉዳይ ነበር። ነገሩ ሳይሆን የተፈለገው የልቡ እርግጠኝነት እስኪመጣ እንጂ እግዚአብሔር 25ኛ 26ኛ ዓመት ብሎ የቀጠረልን የቀን ብዛት የለም። ሁሉ ነገር የተቀጠረው ማቹር እስክናደርግ ወይም የልብ እርግጠኝነት እዛ ላይ እስክንደርስ ነው። ያን ታይም ነው በሰው አቆጣጠር የእግዚአብሔር ጊዜ የምንለው እንጂ እግዚአብሔር 10 ዓመት 20 ዓመት 30 እንደ ሰው አይቆጥርም። ለዚህ ነው መጽሐፍ ቅዱሳችንን በገላትያ ላይ ሲነግረን ህፃኑ አለ የሁሉ ወራሽም ቢሆን ቀንም እስከተቀጠረለት የትኛው ቀን 18 ዓመት ምናምን አይደለም እኮ ማቹር እስኪያረግ ድረስ ያባቴ የሆነ ሁሉ የኔ ነው ስኪል ድረስ አለ። ነገር እኮ የሱ ነው አለ። ከሞግዚት በታች ያደረገው ልጅነቱ ሳይሆን አለመብሰሉ። ዛሬም ከብዙ ነገር ከጥቅም እንድንጎድል ያደረገን አለመብሰላችን። አብርሃም ግን ይህንን የልብ እርግጠኝነት እስከሚያመጣ ነገሩ እድሜው ይቆጥራል ይቁጠር ችግር የለም ግን እርግጠኛ ሆናል። ባለማመን ምክንያት በፊት ግን ብዙ ከእግዚአብሔር ጋር ይጨቃጨቅ ነበር። ኤሌዘር ሊወርሰኝ ነው እንትን የለኝም ልጅ የለኝም እንደዚህ ነው ይላል። አብርሃም እንደተነገረው አይደለም ያመነው። እግዚአብሔር ግን ሁሉ ጊዜ ታማኝ አምላክ ነው። አሁንም ልጅ የለኝም ምናምን ሲል ይወል ልጅ ማለት ምናምን አላስረዳው። አትፍራን ይላንተ ጋሻ ነኝ እኔ ላንተ ዋጋ ነኝ። ስለዚህ ራስን በውጫዊ ነገር አትለካ። ኦኬ ይላል ደግሞ ትንሽ ቆይቶ ደግሞ ሌላ ምክር ይሰማል። አጋርጋ ገባ ምናምን ትሏለች። እሺ አጋርጋም ሄዳ እግዚአብሔር አይመረውም። አሁን አጋርጋ ስለሄደ ምናምን በቃ መጨረሻ። እግዚአብሔር በአንዳችንም ተስፋ ቆርጦ አያውቅም። ሌላም ቢሄድ በቃ ስለ እስማኤል ራሱ እኮ እግዚአብሔር ምንም ችግር የለም እሱንም እባርክልሃለሁ አለ። እስማኤልን እኮ የባረከ ነው ከሌላ ሰው የመጣው በዚህ በአማርኛ ብታስቡት የማይመጣ የማይገጥም ግን እግዚአብሔር ባረከው። በቃ ምድሪቷን ዘይት በዘይት አረግልሃለሁ አለ። ግን የተፈለገው ከአብርሃም የሚወጣው እሱ ከሳራ የሚገኘው ይስሐቅ የሚባለው የሚመጣው በልብ እርግጠኝነት ነው። የእግዚአብሔርን ነገር የምናገኘው እንዳልኳችሁ ማቹሪቲ ማለት በእግዚአብሔር ተስፋ ላይ አልተጠራጠረም ማለት። ግን ነገሮች የሚያጠራጥሩ ናቸው። በጣም እየከፉ እየጨመረው ነው። አብርሃም እኮ ድሮ እርግጠኛ ቢሆን ይሻላል እኮ በስጋር 75 ላይ ከ175 ይሻላል። ግን በዛ እድሜው አለማመኑ ነው የጨመረው። ከዛ የሆነ ሰዓት ላይ ግን የሚያዋጣኛል የሳራም ማህፀን ሙት መሆኑን እያወቀ አብርሃምም እንዳረጀ የሱም ሰውነት ሙት መሆኑን እያወቀ ምንም ለዛ ነገር ህይወት የሚሰጥ ነገር በሌለው ሰዓት ላይ ግን ተስፋን ይዞ አመነ። ሳራ ይስሐቅን ለመውለድ በእምነት ኃይልን አገኘቻል። በመቶ ዓመት ምንም አይነት ኃይል አይገኝም ነበር። በ99 ዓመት ግን በእምነት የሆነ ኃይል ፕሬዝ ጋድ ከስጋው ኃይል ይበልጣል። ዛሬ ይሄ ሁሉ ያልኩትን ነገር ምንድነው? ስለ አብርሃም ለምናገር አይደለም ስለኛ ስለናንተ። የልብ እርግጠኝነታችን እግዚአብሔር በነገረን ቃል ላይ ከሆነ በቃ ነገሩ አለቀ ማለት ነው። 2014ም 15ም 2020ም ብዙም በዛ ወደዛም ጨምሩት። በጨመረ ቁጥር ከቁጥር አስተሳሰብ ራሳችንን እናውጣና በሁሉ ነገር ላይ በእግዚአብሔር ቃል ወይም በእግዚአብሔር እውነት ላይ መቆምን እንለማመድ። ይሄ ነው ህይወትን የሚያበዛልን ነገር። ይሄ አስተሳሰብ በልባችን ከበዛ እኔና እናንተ ልክ እግዚአብሔር በሚሰራበት ነገር ይላችሁ
እግዚአብሔር የልቡን ሐሳብ ምንም ነገር እንደሚያረግ እግዚአብሔር እርግጠኛ ነው። እና እናንተ ደግሞ ከስፍ የተገኘ እርግጠኛ ግን ለመሆን የእግዚአብሔር ፈቃድ ምን እንደሆነ ማወቅ አለብን። እግዚአብሔር እንደሚያበዛኝ እርግጠኛ ከሆንኩኝ የምበዛበት አቅም በረከት ደግሞ በእኔ ካለ ሃሌሉያ። እዛሬ ቁጭ ብለን ኪሳራ መመልከት አንችልም። ስለዚህ 29 30 አመት 40 አመት ሞላኝ 50 አመት የሚወላኝ የሚለውን እናቆምና በእግዚአብሔር የተስፋ ቃል ላይ ፕሬዝ ጋድ። ህይወት የሚሰራው እንደዚህ ነው፣ የሚተረጎመው እንደዚህ ነው። ወደ ኑሮ የሚለወጠው በእግዚአብሔር ተስፋ ቃል ላይ አልተጠራጠረም። እንዴት ነው እግዚአብሔር ሲሰራ የሌለውን ነገር እንዳለ አድርጎ ያያል። ዛሬ ምንድን ነው የምታዩት? በቃ እርግጠኛ ሁኑ። ስለ ጤንነታችሁ እርግጠኛ ሁኑ። ስለ መብዛታችሁ እርግጠኛ ሁኑ። በውስጣችሁ ያለው ህይወት ለትውልድ ሁሉ እንደሚሆን እርግጠኛ ነው። ብቻዬን እበቃለሁ። ስለ ራሳችሁ ብቻችሁን ትበቃላችሁ። ረዳታ ያስፈልጋችሁ። እስቲ ብቻዬን እበቃለሁ። ራሳችሁን ከባላችሁ ውጪ፣ ራሳችሁን ከሚስት ውጪ፣ ራሳችሁን ከሰዎች ውጪ፣ ራሳችሁን ከእናት ከአባት ከአጎት ከመስሪያ ቤት ከስራ ከምንላቸው ነገሮች ውጪ ይሁንና ብቻችሁ ልክ እንዳብራ ለመሰላችሁ ውጫዊ ነገር መመልከት ከጀመርን ሁሉ ጊዜ የሚሰብከን ሞታችንን ነው አይደል? እድሜውን ማየት ጀመረ አብራ። እድሜውን ሲያዩ ከትናንትና ይልቅ እየጨመረ፣ እድሜው ጨመረ ማለት የሞለድ አቅሙ ወደ አለመቻል እየሄደ ነው፣ ወደ መሞት እየሄደ ነው። ብዙ ነገሮች አሁንም ውጫዊ ነገር መመልከት በጀመረን ቁጥር የሚያሳዩን ሞቶ መሞትን፣ ኪሳራን፣ ድካምን፣ ኢኮኖሚ ሁሉን ነገር ይሁን። ግን ዛሬ ከሱ እንውጣና የሳራም ሆነ የራሱ ሙት መሆኑን እያወቀ ዓለም ላይ ያለው ኢኮኖሚ የሀገራችን የሁሉም ሁኔታ ሙት መሆኑን እያወቅን እኛ ግን እንበዛለን። ህይወትን ሪላክስ አድርገን ይውላችሁ። በጣም ተጨናንቀን አይደለም፣ በደንብ ሪላክስ ከትናንትናው ይልቅ ዛሬ በጣም ተዝናንተን የምንኖርበት የበረከት አቅም በልባችን ውስጥ አለ። እዚህ አንተ ብቻ ተበቃለህ ሳይሆን በውስጣችን ያለው ህይወት ለትውልድ ሁሉ ይሆናል። ከዳንኩ ብቻ አይበቃም። ቢለን ኖሮ እንደሱ ይሆን ነበር። ግን በመዳን ውስጥ ያለው ሙሉ የሆነው በረከት አሜን። አብርሃም እኮ እንዲብሎ መጽናናት ይችል ነበር። በቃ ልጅም የእስማኤል አለኝ፣ ከብትም አለኝ፣ ግመልም አለኝ፣ እንትንም አለኝ አይደል? እግዚአብሔር ያደረገለትን ሁሉ አይደል? በቃ የሁሉ ካለ ይበቃኛል ማለት ነበርበት። ግን ኖ አይበቃም። ለምን? ውስጡ ያለው ፖቴንሻል ይስሐቅን የማምጣት አቅም አለ። ይስሐቅን ብቻ ሳይሆን እግዚአብሔር በዛ ውስጥ ክራይስትን አይቷል። በክርስቶስ ውስጥ ደግሞ እኛ ታይተን አብርሃም እኮ የዛች ቀን ዲሲሽኑ የሆኛን እናንተ አሜን ው ፕሬዝ ጋድ እንድንላድርጎና እግዚአብሔር መጨረሻ ላይ እኛን እኔን አይቷል። ለዚህ ነው መጽሐፍ ቅዱስ ሲናገር ያለኛ ፍጹማን መሆን አይችሉም። ዓላማው እኛን ማግኘት ነው። ዛሬም በእናንተ ውስጥ ብዙ ነገር የሚገኝ ነገር አለ። ግን ራሳችንን እንዴት እናየዋለን? የምታዩትን ነገር ካልቀየራችሁ፣ የምናየውን ነገር ካልቀየርን የምናገኘውን ነገር መቀየር አንችልም። ለዚህ ነው እዛው ዘፍጥረት ላይ አይታችሁ ከሆነ እግዚአብሔር አብርሃምን ትሪት የሚያደርገው በቃሉ መንገድ ነበር። አሁንም ሌላ ነገር ልረዳህ አልችልም አለው። ጠራውና ኮከብን ማየት ትችላለህ አለው? አዎ አለ። አሸዋውንስ መቁጠርስ አልችልም አለ። ዘርን እንደዚሁ አበዛዋለሁ አለ። አሁን እግዚአብሔር ረዳ የሚባለው ይህንን ነገር እያደረገ እንጂ አብርሃምን በአንድ በቃ ልጅ ዥው ብሎ ሚራክል ምናምን አላደረጉ። ያስተምረዋል። ውጣ፣ አሁንም አዎ ኮከብን እይ፣ በቃ እንደዚህ ፎከስ አድርግ። ከዛ አብርሃም ሁል ጊዜ ኮከብና ከአሸዋ ውጭ የለም። ለምን? የሚኖረው እዛ ምድረ በዳ ነው። ከድንኳኑ ሲወጣ አሸዋ ነው የሚያገኝ። ስለዚህ ልጆቼ እንደዚህ ይበዛሉ ለማመን ያዳግተውና፣ ግን በየቀኑ ሲያዩ እይታው ተቀየረ። ከዛ አንድ ቀን እርግጠኛ ሆናል። ግን እርግጠኛ የሆነበት ታይም ደግሞ በምድር ታፍ በሆነበት ሰዓት ነው። የእሱም ሆነ የሳራ ማኅፀን ሙት መሆኑን እያወቀ በእምነቱ በረታ እንጂ
እርግጠኛ ነበር አለ በእግዚአብሔር ተስፋ ቃል አልተጠራጠረ ፕሬዝ ጋድ እስቲ በእምነት በረታለሁ በል በእምነት መበርታት በጣም ከባድ ነገር አይደለም ለኛ ለእናንተ ዓለም መበርታት ነው ከባዱ ለምን ያ መንፈስ በውስጣችን አለ እምነትም ከውጭ የምናገኘው አይደለም ከእግዚአብሔር በመወለድ አግኝተናል አሁን እያገኘን ያለነው እውቀት ነው ስለዚህ እንደምበዛ እርግጠኛ ነኝ በቃ እግዚአብሔር አላማ ነው ምንም ጥርጥር የለኝም እንዳልጠራጠር ያደረገኝ የእግዚአብሔር ሐሳብ ምን እንደሆነ በልቤ ላይ ስለተረዳሁት የእግዚአብሔር ቃል እንደሚሰራ እርግጠኛ ነኝ ስለዚህ እንዴት ነው የምንመለከተው እንዴት ነው የምናየው ዘዳግም መጽሐፍ ላይ ምዕራፍ 15 ቁጥር 5 ላይ እንደዚህ ይላል እሺ በቃሌ ከማነበው ይቅርታ ዘዳግም 30 ማለት ነው ዘዳግም 30 ምዕራፍ 15 እነሆ ያኛው ትርጉም ተመልከት ነው የሚለው እነሆ ማለት በትኩረት ተመልከት ማለት ነው። በምን መመልከትና በትኩረት መመልከት ይለያያል? በደም ፎከስ አርከ ልክ እግዚአብሔር አብርሃምን እንደነገረው ማለት ነው። እነዚህን ኳክብት እይ ብቻ አቋርልም ተመልከታል። በደም ፎከስ አድርግ። አንዳንድ ጊዜ እንደምናየው ነገር አለ የምንመለከተው ነገር አለ። እዚህ ጋር ለዛ ነው እነሆ ወይም በትኩረት ተመልከት ዛሬ ህይወትንና በረከትን ሞትንና ጥፋትን በፊትህ አኑሬአለሁ አምላክህ እግዚአብሔርን እንድትወድ በመንገዱም እንድትሄድ ትእዛዙንና ስርዓቱን ህጉን እንድትጠብቅ አዛለሁ ከዚያም በህይወት ትኖራለህ ትበዛለህ አምላክህ እግዚአብሔር ትወርሳት ዘንድ በምትገባበት ምድር ይባርካል ኃላፊነቱን ሲሰጠው ህይወትና ሞት አለ አለ እግዚአብሔር ለሰው ልጆች የሰጠው ሞትን አይደለም ህይወትን ነው በህይወት ግን ህይወትን ትኩር ብላችሁ ተመልከቱ እንደኔ መምረጥ አልችልም እንጂ ህይወት ብትመርጡ መልካም ነው አምላክህ እግዚአብሔርን ብትወድ ለምን እግዚአብሔርን ወደድ ህይወት ስላለበት ትእዛዙን ብትጠብቅ ትእዛዙ ውስጥ ህይወት ስላለ ትእዛዙ የፍቅር ስለሆነ እኛም ፕሮቴክት የሚያደርግ ስለሆነ በዚህ መሰረት ብትሄድ ህይወት ይሆንልሃል ግን በዛ ህይወትን ካልተመለከትክ የምትመለከተው ሌላ ነገር አለ ምን የሚባል ሞትን ትመለከታለህ በልብ ላይ ደግሞ ሞት ካለ ከዛ የሚያስጥል ነገር የለም ስለዚህ እግዚአብሔር አይመርጥልንም ግን ይጠቁመናል የህይወትን መንገድ ታሳየኛለህ አይደል የህይወት መንገድ ምን እንደሆነ ያሳየናል በዛ ነገር ላይ ፎከስ ካደረግን ሪዛልቱን ትበሏላል ስለዚህ ህይወትን ምመርጥልን አይደለም ህይወትን ምሰጥ ግን ህይወት መሆን እኔ ነኝ ስለዚህ ዛሬ አንድ ነገር እናድርግ ትኩር ብለን መብዛትን እንመልከት ቁጭ ብለን በቃ ጊዜ ወስደን ነገሮችን እናስብ አንዳንድ ነገር እንደ ድንገት ሳይሆን ቁጭ ብለ አይደል እላችሁ ስለ ህይወት ካላሰብን ኑሮ እንደምናስብ ታቁት ብዙ ጊዜ ስልካችን ላይ ራሱ ካልኩሌተር ነው አይደል ካልኩሌት እናደርግ እንትን 50 ብር ነው እንትን 60 ብር ነው ሲባዛ ትክክል እኮ ነው አይደል ነገሩ ቁጭ ብለን የሚታሰብ ነገር ነው
የቤት ኪራይ ይሄን አለብኝ ብላችሁ ልክ በስጋ እንደምናስበው የእግዚአብሔር ኃይል ያበዛኛል። ህይወትን ተቀብያለሁ። ይሄ ህይወት የሚጨመር ለእንደዚህ አይነት ነገር ጊዜ ወስደና ቃል ግን ስለኑሮ ውጣውረድ እናስባለን። ሞራል ሌለው ስለ ህይወት ስካሰበ ውጣ ብቻው ነው የሚቀር አይደል? ባፍቀኛ አስቀመጣ ከዛ ውረድ የለም። ማንንም ሊነካው ማንንም ሊደርስበት በማይችል በክርስቶስ ተሰውረን በክርስቶስ ህይወት ካገኘን በኋላ ውጣውረድ የሚባል ነገር የለም። ኑሮ ግን ውጣውረድ አለ። ለምን? ኑሮ የኔና የናንተ ኃላፊነት ስለሆነ ኑሮና ህይወትን በደንብ ከለያየ ነው መኖር ቀላል። ኑሯችንን ከህይወታችን ተነስተን መኖር ከጀመርን እንደ ኑሮ ደስ የሚያሰኝ ነገር የለም። መልካሙን ቀን ማየት የሚወድ ማለት ስለ ኑሮ ነው የሚያወራ። በቃ ይሄ አንድ ቃል ልናገር ነበር ድንገት ረሃ የሆነ ህይወት የሚባል ሰላም በቃ ምንም ስትረስ የሌለው አረ ስትረስ ራስ እኮ ቁጭ ብለው ካልኩሌት አድርገን እኮ ነው ስትረስን ያመጣል አረ ከዛ በኋላ እሷን ደሞ እንድናስተመማት ያው ዶክተር ስትረስ ነው እንትን አርግበት ምናምን ይላል። እዛ ደረጃ እንዳንደርስ አረ ኢኮኖሚው ምኑን ካሰብከው ሲደመር ስትረስ ያ ሞት ማለት ነው። እግዚአብሔር የሰጠንን ነገር ግን ካስ የህይወትን መንገድ ታሳየናል። በቀኝ የዘላለም ፍሳ ከፊት ጋር መቃ ህይወትን አጠገብከ ከዛ በሲኦል ነፍሴን አትተዋት። ሲኦል እንኳን ሄደን ምን ዘምረው ደስታን ሲኦል እኮ ምንም ደስታ ተስፋ የሌለበት ማር ግን በእግዚአብሔር እውነት በዛ መረዳቱ ሲኦል ብንገባ አንተ ከኔ ጋር ነህ በቀኝ የዘላለም ፍሳን ኢየሱስ ክርስቶስ በመስቀል ላይ ሆነ ከፊት ለፊቱ ያለውን ደስታ ያይ ነበር። እንዴት ነው መስቀል ላይ ሆነን ደስታን ማየት የምንችለው? ግን ስለ ህይወት ትክክለኛ ዴፊኒሽን ስላለው በሞት ውስጥ ያለ እንኳን የሚያየው እኔና እናንተ ነው። እቺ ሰናፍጭ ቅንጣት ትወረቃለች ትበሰብሳለች። መበስበስ በጣም ከባድ ነገር ነው። ግን ስትነሳ በውስጧ ብዙ ዘር የሷን አይነት ዘር ተነሳ። እኛን ሲያስብ ደስታ ይሰማል። ዛሬ ኢንድ ሪዛልቱን ማሰብ ያለብን የመጨረሻውን ስለ ኑሯችን እግዚአብሔር የሚያስበውን ከሆነ ፈገግ እንላለን። ያቆሳተረን ነገር ሰምሃው ፍርሃት ስላለበት ነው። ፍርሃት ደግሞ ሌላ ነገር ስለሰማን ሁልጊዜ ፓስተር ምን እግዚአብሔርን ካልሰማ ሌላ ነገር አትሰማም ማለት አይደለም። የመስማት ህግ ነው የሚያኖረን። ስለዚህ የመስማት ህግ ቢሆንም እግዚአብሔር በእኔና በእናንተ ውስጥ የመምረጥ ህግን አስቀምጧል። ስለዚህ እግዚአብሔርን ከሰማ ሌላ ነገር ኦሬዲ ሞልቷል። ፕሬዝ ጋድ። እስቲ አባቴን ሰማለሁ በል። እሱ እንዳላችሁ ተበዛላችሁ። ኪሳራን ውድቀትን እንዳታስ። ፕሬዝ ጋድ። ነገ ምን ሆን ይሆን? እመሆኑን አውቃለሁ። እንደሱ ነው መሆኑ። ፕሬዝ ጋድ። ኑሮዬን እንዴት መራ ይሁን? በጥበብ መራዋል። እግዚአብሔር ለኔ ያለውን ሐሳብ በሙሉ ልብ እርግጠኛ ሆኜ በማወቅ ኑሮዬን አስተዳድራለሁ። በዛ ውስጥ ትዳራችሁን ማስተዳደር ትችላላችሁ። ቢዝነሳችሁን በዛ ውስጥ ማስተዳደር ትችላላችሁ። ቸርቻችንን፣ አገልግሎታችንን በሁሉ ነገር በእግዚአብሔር ጥበብ ጋይድ ማድረግ እንችላለን። እሱ ሲመራን እንዳትረሱ። ሚመራን ወደ ህይወት መንገድ ሁሉ ነው። እግዚአብሔርን መስማት ወይም ደግሞ ድምፁን መስማት የህይወት ምንጭ ነው። ህይወት የሚቀዳው ጥበብ የሚቀዳው ከእግዚአብሔር ድምፅ ውስጥ ነው። አባታችን የሚነግረን እውነት ነው። በሞት ውስጥ ብንገኝ ስለ ሞት አይነግረንም፣ ስለ ህይወት ነው የሚነግረን። በኪሳራ ውስጥ ብንገኝ ኪሳራ እሱ አይምሮ ውስጥ ስለሌለ ስለ ኪሳራ አያወራም። የሚነግረን ስለ መብዛት ስለ መጨመር። እስቲ ጨምራለሁ በሉ። አይዟችሁ የመናገር ምንም ክፋት የለው አይደል? ቴንክ ዩ ፓስተር። ትጨምራለህ በል አይሻል።